አንድ ባንድ ድንጋይ ሁለት ወፍ የሚባል ነገር በኢኮኖሚ ውስጥ አይሰራም። አንድ ፖሊሲ አንድ ህግ በሚወጣበት ሰዓት ያልተጠበቀውን ወይም ደግሞ ያ ውጤት እንዲመጣ የተፈለገውን ውጤት ሳይሆን ሌላ ውጤት ሊያስከትል የሚችልበት አጋጣሚዎች አሉ። የሀገር ውስጥ ባለሀብቶችን እንዲፈጠሩ በማድረግ በማገዝ የኢትዮጵያኖች ስራውን እንዲረከቡት ተደርጎ ነበር። ህብረተሰቡ የተሻለ ጥራት ያለው አገልግሎት እንዲያገኝ፣ ጥራት ያለው ምርት እንዲያገኝ ያደርጋል። ውድድር በሌለበት የሚከናወኑ ቢዝነሶች እድገትን አያመጡ። የውጭ ቢዝነሶች ሲመጡ ግን እዚህ ሀገር ውስጥ የሚነኩት ሌላ ነገር የለም ወይም ደግሞ ሌላ ስጋት አይፈጥሩም ማለት አይደለም። የውጭ ምንዛሪ ኢትዮጵያ ውስጥ እጥረት አለ ብዬ አላስብም። የውጭ ምንዛሪ እጥረት ኢትዮጵያ የላትም። እዚህ ላይ አሁን የመንግስት ፖሊሲ መሆን ያለበት እንዲህ ብቃት ያላቸው ዓለም አቀፍ የኛ እኮ የቢዝነስ ተቋሞቻችን እዚህ ሀገር ውስጥ እንኳን ራሱ 40 ዓመት 50 ዓመት መሻገር ያልቻሉ ናቸው። ሰላም ጤና ይስጥልን ውድ ያዱ ቤተሰቦች፣ ሳምንታዊው አሃዱ መድረክ ዝግጅታችን ተጀምሯል። የዛሬው እንግዲህ የርዕሰ ጉዳያችን መወያያ እንዲሆን የመረጥነው ኢትዮጵያ ለረጅም ዓመታት ከአምስት አስር ዓመታት በኋላ እንግዲህ የተለያዩ የንግድ የወጪና የገቢ ንግድ እንቅስቃሴዎችን የጅምላና ችርቻሮ ንግድን ጨምሮ ለውጭ ሀገራት ኢንቨስተሮች ክፍት አድርጋ ወደ መስመር ለመግባት ነው እንግዲህ መመሪያ የጸደቀው። ይሄ እንግዲህ አካሄድ ኢትዮጵያን ቀጣይ ምን ያክል ያራምዳታል? ምን ያክልስ ያስኬዳታል? ይዞላት የሚመጣው ጸጋ ምንድነው? በተጓዳኝ ደግሞ ሊገጥሙ የሚችሉ ችግሮችስ ምንድናቸው? በሚል ርዕሰ ጉዳይ ነው ዛሬ ቆይታችንን የምናደርገው። የቢዝነስና ኢንቨስትመንት አማካሪው አቶ ከፈለኝ ኃይሉ አብረውኛሉ። የዕለቱን ውይይት አብረን ከሳቸው ጋር ቆይታ እናደርጋለን። አቶ ከፈለኝ እንኳን ደህና መጡ። እንኳን ደህና ቆያችሁኝ። እንግዲህ ለዛሬ የመረጥ ነው ኢትዮጵያ ኢንቨስትመንት ከዚህ በፊት ለውጭ ኢንቨስተሮች ተከልክለው የነበሩ ማለትም የውጭና ገቢ ንግድ እንዲሁም የጅምላና ችርቻሮ ንግድን እንዲሳተፉ የሚፈቅድ መመሪያ አጽድቃለች። የኢንቨስትመንት ቦርድ ያጸደቀው አዲሱ ማስፈጸሚያ መመሪያ እንግዲህ ኢትዮጵያ የሚንቀሳቀሱ የውጭ ኢንቨስተሮች እስካሁን ለሀገር ውስጥ ኢንቨስተሮች ተለይተው የተቀመጡትን የንግድ ዘርፎች ማለት ነው ማሻሻያ በማድረግ አዲስ የተፈቀደ መመሪያ ነው። ይሄ ነገር ለኢትዮጵያ ምን ጸጋ ይዞ ይመጣል? ይሄ ነው እንግዲህ መነሻ ነጥባችንን የምናደርገውና የምንመካከርበት። እንደ መነሻ እስቲ እንግዲህ እነዚህ ነገሮች ከሌሎች ሀገራት ልምድ ጨምረን ልናነሳ የምንችለው ምንስ ደግሞ መንግስትስ እነዚህን ነገሮች ሲያመጣ መንግስትስ ምን ተጠቃሚ ይሆናል? የሀገር ውስጥስ የንግድ እንቅስቃሴ ላይ ያሉ ሰዎች ምን ያተርፋሉ፣ ምን ያጣሉ የሚለውን እንደ መነሻ ሀሳብ እናድርግና ሀሳባችንን እንጀምር። አቶ ከፈለኝ ሀሳቡን ወደ እርስዎ አምጥቻለሁ፣ እንወያይበት። አመሰግናለሁ። እንግዲህ ብዙ ጥያቄዎችን ተደራረቡን ከማል ከማር እያወጣ እንደገና እየተመለስንም እናያቸዋለን። በመጀመሪያ ሰሞኑን የጸደቀው ይሄ የኢንቨስትመንት ቦርዱ ወይም ድርጅቱ ኢትዮጵያ ውስጥ ከዚህ በፊት ተይዞ የነበረው በኢትዮጵያውያን ባለሀብቶች ብቻ እንዲሰራ ተከልሎ ቆይቶ የነበረው የጅምላ ንግድና የችርቻሮ ንግድን በተመለከተ አሁን የውጭ ዜጎች እንዲገቡበት የውጭ ኢንቨስተሮችም የውጭ ነጋዴዎችም የውጭ ጅምላ አከፋፋዮችም ቸርቻሪዎችም እንዲገቡበት መደረጉ እኔ ጥሩ ነው ብዬ ነው እንዳጠቃላይ የምወስደው። ነገር ግን ምንድን ነው በኢኮኖሚ ወይም ደግሞ በፖሊሲ አወጣጥ ነገር ላይ ሁልጊዜም ታሳቢ መደረግ ያለባቸው ነገሮች አሉ። አንድ ፖሊሲ ሲወጣ የፖሊሲ ሁልጊዜ በተለይ ኢኮኖሚ ላይ ፖሊሲዎች በሚወጡበት ሰዓት ይሄ ኦፖርቹኒቲ ኮስት የሚባል ነገር አለ። ማለት ሁለቱንም በአንድ ጊዜ በኢኮኖሚ ውስጥ መምታት አይቻልም፣ ወይም በአንድ ድንጋይ ሁለት ወፍ የሚባል ነገር በኢኮኖሚ ውስጥ አይሰራም። የኢኮኖሚ ፖሊሲዎች ልክ እንደ በሁለት ጎኑ እንደተሳለ ቢላዋ ናቸው። በአንዱ ሕክምና እያከናወኑ ሲኬድ በሌላኛው ጎኑ ደግሞ የማይፈልገው ወይም ደግሞ ኦፕሬት መደረግ የማያስፈልገው ነገርን እየቀደደ ወይም እየነካ መሄዱ አይቀርም።
ስለዚህ ሁለት ብዙ ከኢኮኖሚ ጽንሰ ሐሳቦች ውስጥ ከብዙዎች ውስጥ አሁን እዚህ ላይ ማየት ምን ፈልገው ሁለት ነገሮች ነው። አንደኛ ይሄ ኦፖርቹኒቲ ኮስት ይሄ የኦፖርቹኒቲ ኮስት ምን አይነት ዋጋን ከፍላለን የሚለውን ነገር ይሄንን ለማግኘት በመንሄድበት ሰዓት ምን እናገኛለን ምን እናጣለን የሚለውን ነገር ምን አይበት ነው። ሁለተኛው ደግሞ በኢኮኖሚ ውስጥ ይሄ ያልተጠበቀ ውጤት የሚያመጣው ሁለተኛው ህግ አለ law of unintended consequence የሚባለው አለ። ይሄ ህግ ምንድነው? አንድ ፖሊሲ አንድ ህግ በሚወጣበት ሰዓት ያልተጠበቀውን ወይም ደግሞ ያ ውጤት እንዲመጣ የተፈለገውን ውጤት ሳይሆን ሌላ ውጤት ሊያስከትል የሚችልበት አጋጣሚዎች አሉ። ሶ ኢንዲያን ነገሮች በሚደረጉበት ሰዓት ምን አይነት ውጤት ሊከተሉ ይችላሉ የሚለውን ነገር አስቀድሞ ማየት መተንተን ያስፈልጋል ማለት ነው። ላለፉት ከዚህ በፊት ኢትዮጵያ እንግዲህ ድሮም በጅምላና በችርቻሮ የውጭ ዜጎች ይነግዱ ነበር። እኛ ህፃንም ያለን ለምሳሌ የአረብ ሱቆች ሲባል አረብ ቤት ሲባል እንሰማለን አይደል? በዚህ መማከፋፈሉ በሸቀጣ ሸቀጥ ስራዎች ላይ አረቦችም ይሳተፉ ነበር። ከዛ በፊት ግሪኮችም ነበሩ፣ ግሪኮች ነበሩ፣ አርመኖች ነበሩ፣ ብዙ የውጭ ዜጎች ነበሩ፣ ጣሊያኖችም እንደዚሁ ነበሩ። ከዚህ ከ1928ም ወራጋ እዚሁ ቀርተው ደግሞ ቢዝነሳቸውን ሲሰሩ የነበሩ ጣሊያናዊ ዜጎችም አውሮፓውያን ሌሎች አውሮፓውያን ዜጎችም እንግሊዝ ዜጎችም ነበሩ ይፈቀድ ነበር። ከዛ ከ1967 ዓመተ ምህረት በኋላ ግን በንጉሱ ጊዜም በሲስተም ለምሳሌ አረቦቹ እንዲወጡ የተደረገበት ነገር ነበር። ይሁንና በፖሊሲ ሳይሆን የሀገር ውስጥ ባለሀብቶችን እንዲፈጠሩ በማድረግ በማገዝ ይሄን በማድረግ የኢትዮጵያውያኖች ስራውን እንዲረከቡት ተደርጎ ነበር። ይሄ መፈቀዱ በርካታ ጥቅሞች አሉ። እንደ ሀገርም ሲታይ ከዚህ ውስጥ አንዱ ኢንቨስትመንት ወይም ደግሞ የውጭ ምንዛሪ ፍሎውን ካሽ ፍሎውን ወይም ደግሞ ኢትዮጵያ ሪዘርቭ ለምታደርገውን የውጭ ምንዛሪ ካሽ ፍሎውን በማስተካከል ረገድ ካሽ ፍሎ ማለት ወደ ሀገር ውስጥ የሚገባውና ከሀገር ውስጥ የሚወጣውን በማቆየት ረገድ የተሻለ ማኔጅመንት ከተፈጠረ የተሻለ የውጭ ምንዛሪ ህጎችና ግብይቶች ከተፈጠረ ከዚህ ውስጥ የሚተረፍ ነገር ይኖራል ብዬ አስባለሁ። ሌላው ውድድር እንዲኖር ያደርጋል። ትክክለኛ ውድድር እንዲኖር ያደርጋል። ይሄ ሜዳው ትክክል ስለሆነ ድረስ ለሀገር ውስጥ ባለሀብቶችም ለውጭ ባለሀብቶችም የሚደረገው ሜዳ መወዳደሪያው ሜዳ ትክክል ስለሆነ ድረስ ለመወዳደር የሚያስችሉ ነገሮች ኮምፒቲቲቭ አድቫንቴጅ የምንላቸው ከተፈጠሩ ከተስተካከለ ጥሩ ውድድር ይኖራል። ጥሩ ውድድር ቢዝነስ ሁልጊዜም ኢንቨስትመንት ሁልጊዜም ትክክለኛ ውድድር ካለ የማደግ እድሉም የዛን ያህል ነው የሚሆነው። ስለዚህ ህብረተሰቡ የተሻለ ጥራት ያለው አገልግሎት እንዲያገኝ ጥራት ያለው ምርት እንዲያገኝ ያደርጋል። ቢዝነስ ከውድድር ላይ የሚገኝ ነገሮች ስላሉት ማለት ነው። ውድድር በሌለበት የሚከናወኑ ቢዝነሶች እድገትን አያመጡ። ዋናው መሰመር ያለበት ነገር ይሄ ነው። ሌላው እውቀት ይመጣል። ምንም ጥርጥር የለውም ከውጭ በኩል በብዙ የቢዝነስ እውቀቶች ጋፕ ተፈጥሯል። በተለይ ባለፉት 50 ዓመታት ኢትዮጵያ በመተከተለው የኢኮኖሚ ስርዓት እውቀት ወደ ሀገር ውስጥ እንዳይገባ ከፍተኛ እንቅፋት ሆኗል። ከዚህም ያለው እውቀት ወደ ውጭ እንዳይወጣ ከፍተኛ እንቅፋት ሆኗል። ክህሎት ይገባል። ብዙ ምሳሌዎችን ከዚህ በፊት የተከናወኑትን አንስተን ማየት እንችላለን። ምሳሌ የምናደርጋቸው ለምሳሌ አሁን ጂፕሰም ቦርድን እንውሰድ። ጂፕሰም ቦርድ በማምረት ስራ በርካታ ኢትዮጵያውያኖች አሁን እየሰሩ ነው ያሉት። በግንባታው ዘርፍ ውስጥም የጂፕሰም ቦርድ ስራ ተዋውቆ ከፍተኛ ጥቅሜታ እያመጣ ነው ያለው። ጂፕሰም ቦርድን ግን ኢትዮጵያ ሸራተን ሆቴል ከመሰራቱ በፊት አታቀውም ነበር። ሸራተን ሆቴል ሲሰራ ይህንን ለመስራት የመጡ አይ ቲንክ ፊሊፒንሳን ሺ ይመስሉኛል እነሱ መጡ። በጂፕሰም ቦርድ ግንባታዎቹ በሚከናወኑበት ወቅት ከዛ ልምድን ቀሰሙ ኢትዮጵያውያኖች በቀን ሰራተኝነት በእንደዚህ ገብተው እነሱ ወደ ሀገራቸው ተመልሰው ሲሄዱ ይሄ እውቀት
መጥቶ ዛሬ ትልቅ ኢንዱስትሪ የጅብሰም ቦርድ የጅብሰም ራሱ ፋብሪካዎች ተከፍተዋል። በዚህ ጉዳይ ላይ በርካታ የሥራ ዕድሎችን ተፈጥሯል። ሚሊዮን የሚሆኑ ዜጎች የሚተዳደሩበት ገቢ ሆኗል። እንዲህ አይነት ዕቀቶች እንዲህ አይነት ክህሎቶች ሊመጡ የሚችሉት እንዲህ አይነት ቢዝነሶች የውጭ ቢዝነሶች ሲመጡ ነው። ቀደም እንዳልኩት የውጭ ቢዝነሶች ሲመጡ ግን እዚህ ሀገር ውስጥ የሚነኩት ሌላ ነገር የለም ወይም ደግሞ ሌላ ስጋት አይፈጥሩም ማለት አይደለም። የትኛው የተሻለ ነው? የትኛው ለሀገር ይጠቅማል? የትኛው የተሻለ እድልን ሊያመጣ ይችላል? ከምናጣው የምናገኘው ነገር የትኛው ይበልጣል የሚለውን ነገር መመዘንና ያንን ማስተዳደር በምንችልበት መልኩ ማኔጅ ማድረግ ከቻል ነው ትልቅ በረከት ነው ብዬ አስባለሁ። እንግዲህ ሰፋ ያሉ ነገሮችን ነው አንስተን ለመወያየትም ያቀድ ነው። መንግስትም በጣም ዝርዝር ሐሳቦችን ከዚህ ጋር በተገናኘ ያወጣቸው አሉ። አፈጻጸሙ እንዴት ሊሆን ይገባል የሚለው ነው። ሲሄን ነገር ከተቀረው ዓለም ጋር እንነጽረው መጀመሪያ የተቀረው ዓለም ይሄን ነገር እንዴት እየሄደበት ነው? ኢትዮጵያ ይሄን ነገር ስታመጣ የማን ሀገር ልምድ ነው ሊያዋጣትም ይችላል? የሌሎች ሀገር ተሞክሮች በአብዛኛው ሀገር ተሞክሮች ከጥቂቶች ካሉ ነው ወይም ደግሞ ኮማንድ ኢኮኖሚን ወይም የእዝ ሰንሰለትን ይከተላሉ የእዝ ኢኮኖሚን ይከተላሉ ከሚባሉት ሀገሮች ውጪ አብዛኛዎቹ ሀገሮች ይሄንን ይከተላሉ። በራቸው ክፍት ነው። ያ ማለት ግን የውጮቹ ሲመጡ የውስጥ ሀገር ያገራቸውም ደግሞ የተሻለ እድል ኖሮት እንዲሰራ በማድረግ ነው። የውጮቹ አሁን ወደ ኢትዮጵያ ቢመጡ የየሀገሮቻቸው ፖሊሲ ያግዛቸዋል። ለምሳሌ ፋይናንስ ቢፈልጉ የውጭ ምንዛሪ ቢፈልጉ በአጭር ጊዜ ውስጥ ብድር ያገኛሉ። የተንዛዛ እንዲህ አይነት ነገሮች የሉ። ከፍተኛ የሆነ የዲፕሎማሲ ከለላ አላቸው። ኮምፒቲቲቭ አድቫንቴጁ አለው። ልክ እንደዚህም ሁሉ ኢትዮጵያውያኖች ውጭ ሄደው ይሰራሉ። ኬንያ ሄደው ይሰራሉ፣ ኡጋንዳ ሄደው ይሰራሉ፣ ዱባይ ሄደው ይሰራሉ፣ አሜሪካን ሀገር ሄደው ይሰራሉ። ላንድ ኦፍ ኦፖርቹኒቲ የምትባለው ሀገር እዛ ሲሄዱ የራሳቸው ክራይቴሪያ ነገሮች ይኖራሉ። ግን ተወዳድረው ነው የሚሰሩት እዛ ካለው ጋር። የሌላ ሀገር ያለው ተሞክሮ እነሱ መጀመሪያ መደላድሉን ፈጥረውታል በፖሊሲ ደረጃ ማለት ነው። እኛ ገና አሁን ነው እየገባን ያለ ነው። እኛ አሁን እንዴት አድርገን እንግባ የሚለው ደግሞ ሌላ ፖሊሲ ያስፈልገዋል። አሁን በኢኮኖሚ ፖሊሲ እንዲህ አይነት ነገሮች ሲፈጸም አፈጻጸሙ ላይ ባንድ ይዘለን እዛ ውስጥ እንግባ የጃምፕ ባክ የሚባለው ባንድ ጊዜ ይዘለን እንሂድ ወይንስ ወንዙን ባንድ ጊዜ ይዘለን እንሂድ ወይስ እየዋኘን ቀስ እያልን ሁኔታዎችን እያየን እያጣራን እያስተካከለን እንሂድ የሚለው ነገር ላይ ደግሞ ይመጣል። ማለት ሁለት አይነት መለኪያዎች አሉ። አንደኛው የዚህ መሪና ጎማ የሚባለው አይነት ነገር። መሪና ጎማ ምንድን ነው? መኪና በምናሽከረክርበት ወቅት መሪውን ስናዞር ጎማው አልዞር ካለን ወርደን ጎማውን የያዘውን ነገር እናይና አስተካክለን እንደገና ገብተን እናስተካክላለን። ወዲያው ፊድባክ እናገኛለን። ወዲያው ፊድባክ እያገኘን እያስተካከልን የምንሄድበት አቅጣጫ ነው። ይሄ ይሻለናል ወይንስ ልክ እንደ ሮኬት? አሁን ለምሳሌ ሮኬት በምንገነባበት ወቅት ብዙ ሚሊዮን ብሮችን አውጥተን ሮኬት እንገነባለን። ከዛ በኋላ ሮኬቱ መስራትና ለመስራቱ የምናየው መቼ ነው? ከተኮሰን በኋላ ነው። ብዙ ኢንቨስትመንት ካደረግን በኋላ ከዛ በኋላ ሄዶ ሮኬቱ ግቡን ካልመታ ኪሳራው በጣም ኃይለኛ ነው የሚሆነው። ስለዚህ የትኛውን ነው መከተል ያለብን ወደዚህ ትግበራ ውስጥ ስንገባ ማለት ነው። እና ጥንቃቄ የሚያስፈልጋቸው ነገሮች አሉ፣ የሚነሱ ስጋቶች አሉ። አሁን በሰሞኑን ይሄ ፈቃድ በተፈቀደበት ሰዓት ከዚህ ውስጥ አንዱ የሚነሳ የሀገር ውስጥ ባለሀብቶችን ሊያጠፋ ይችላል የሚል ነው። ሁለተኛው ደግሞ የሀገሪቷን ኢኮኖሚ የውጭ ኃይል እንትኖች ቁጥጥር ስር እንዲወድቅ ያደርገዋል። እነሱ አኩርፎ እንውጣ ባሉ ቁጥር በእነሱ እጅ ከሆነ አቅሙን ያገኛሉ። አቅሙን ካገኙ በኋላ ኢትዮጵያንም የማስገደድ ወይም ደግሞ ሌሎች ነገሮችንም የኢኮኖሚ ማዕቀብ ቢደረግ
ምን ሊፈጠር እንደሚችል እና ወይም ፍላጎቶቻቸውን በእኛ ላይ ለመጫን ቢፈልጉ ዊዝድሮዋል ማናደርጋለን በሚል እጄ መጠምዘዝ ሁኔታ ይኖራል። እንዲህ አይነት ነገሮች የሚባሉ ነገሮች ስጋቶች ይኖራሉ። ግን ደግሞ ከስጋቶቹን ደግሞ ማኔጅ ማድረግ የሚቻልበትን አቅጣጫ መከተል ይሻላል ወይስ እንደከለከልን በዛው መቀጠሉ ይሻላል የሚለውን ነገር ደግሞ ሁለቱን ማመዛዘን ያስፈልጋል። ቀደም ያነሳው ሐሳብ አለ። እንዲህ ከ50 አመት በፊት ኢትዮጵያ የተለያዩ አገራት ዜጎችን አገሩ አስገብታ የንግድ እንቅስቃሴዎች ላይ እንዲሳተፉ ቸርቻሮ ንግድ ላይ ጨምሮ እንዲሳተፉ ተፈቅድ ነበር። ያኔ የነበረው የኢትዮጵያ ኢኮኖሚ በአንጻራዊ አሁን ካለው የዓለም እንቅስቃሴ ጋር የዶላር ምንዛሪ ጋር ያኔ የነበረን ተቀባይነትና አሁን ያለው ሁኔታ እስቲ መጀመሪያ እሱን እንዴት እንመዝነው ለማስተካከል ልዩነቱንም ለማወቅ ለኛስ ደግሞ የላውኑ ምን ተቋሚ ነገር ይኖረዋል የሚለውን ቀድም ያነሳናቸውን ስጋቶች ስለምንመለስባቸው በተለይም ደግሞ አገርን የመዘወር ያክል የሚመጡ ጫናዎች ሊኖሩ ስለሚችሉ እነሱን ታሳቢ ያደረገው ነገር እዚ መነሻ የነና አርጋ የተወሰነውን ሐሳብ ወደዛኛው ጥያቄ ከመቀጠል በፊት ጥሩ ነው። በዛን ወቅት የኢትዮጵያ የነበራት ሁኔታ ባለም አቀፍ ደረጃ አንደኛ የዓለም ኢኮኖሚ ስርዓት ይዘወር የነበረው ይሄ ጎልድ ባክ ማኒ የሚባለው ነበር። ለምሳሌ ፋይናንስ በውጭ ምንዛሪ ግብይት የሚባለው ነገር ማለት ነው። ከዛ ወደ ፊያት ገና እየተሸጋገርን ነበር። ይሄ አሁን ያለው የገንዘብ ስርዓት የሞኔታሪ ፖሊሲ government back me ባለው ነው። ኢኮኖሚው የሚያመነጨው GDP ካልኩሌት ይደረጋል። እሱ ወደ ገንዘብ ይቀየራል። በዚያ አመት ይሄን ያህል በቆሎ ተመርቷል፣ ይሄን ያህል ጤፍ ተመርቷል፣ ይሄን ያህል ሰርቪስ ተሰጥቷል። ይሄን እነዚህ ነገሮች ሁሉ ይደመሩና የዛን ያህል ገንዘብ የሚያወጣው በገንዘብ ይተመንና ያንን ገንዘብ ፕሪንት ተደርጎ የገንዘብ የህትመት ወረቀቱ ተደርጎ ወደ ኢኮኖሚው እንዲሰራጭ ይደረጋል። በተለያየ መንገድ በባንኮች በመኖች እንዲህ ነበር አሁን የሚሰራው እንደዛ ነው። ድሮ ግን የሚመረተው ማን ነው የሚሰራጨው የገንዘብ መጠን በሚቀመጠው የወርቅ ክምችት ጎልድ ባክ የሚባለው ደግሞ በጎልድ ሚዛን ላይ ተቀምጦ የሚደረገው ነበር። አሁን ግን የዓለም የገንዘብ ስርዓት በዶላር ሆነ። ወርቅን ዶላርን መተካት ጀመረ። ስለዚህ ሚዛኑ ምንድነው ከዶላር ጋራ ነው ምናስተያየው። በየጊዜው ዲቫሉዌት አድርጉ አታድርጉ የሚባለው ነገሮች የሚመጡት በዚህ ምክንያት ነው። ሶ ኢኮኖሚ በየጊዜው የሚቀያየር ነገር ነው። በየጊዜው በየቀኑ በየሰዓቱ የሚቀያየር ነገሮች ናቸው። መነሻችን ላይ ቀደም እንዳልነው የምንወስዳቸው ፖሊሲዎች ኢፌክቲቭ መሆናቸውም ያለመሆናቸውም የሚታየው እየቆየ በኋላ ከሄደ በኋላ ነው የሚሄደው። አንድ የዓለማችን ትልቅ ተመክሮ የፖሊሲ ውጤት ምን እንደሆነ ሌሎች ነገሮች እንዳሉ ሆነው የደቡብ ኮሪያና የሰሜን ኮሪያን ታሪክ እንውሰድ። ደቡብ ኮሪያና ከዛሬ 50 ዓመት በፊት ሁለተኛው ዓለም ጦርነት እንደተገባደደ አካባቢ 60 ዓመት 70 ዓመት አካባቢ ደቡብ ኮሪያና ሰሜን ኮሪያ አንድ ሀገር ነበሩ። ለሁለት ተከፈሉ። ለሁለት ከተከፈሉ በኋላ እንዲያውም አንድ ቅርብ ጊዜ ታሪክ አለ በኢኮኖሚክስ የሚጠቀስ ሁለት ወንድማማቾች ነበሩ። በዛ በጦርነቱ ምክንያት አንዱ ኮሪያ ውስጥ ሄደ፣ አንዱ ማን ደቡብ ኮሪያ ሄደ፣ አንዱ ሰሜን ኮሪያ ሆኑ። ወንድማማቾች ናቸው፣ የአንድ ፋሚሊ ልጆች ናቸው። እዛ ደቡብ ኮሪያ የሄደው ሰው ያው ደቡብ ኮሪያ በምትከተለው ፖሊሲ ምክንያት ሀብታም ሆናለች፣ ባለጸጋ ሆናለች። ሰሜን ኮሪያ ደግሞ እንዲሁ በምትከተለው ፖሊሲ ምክንያት በጣም እንትን ውስጥ ነው ያሉት። እዛ ጀነራል ነው ሰውየው፣ ሰሜን ኮሪያ ውስጥ ያለው ሰውዬ ጀነራል ሆኖ ተቀጥሮ ይኖራል። አሁን የዛሬ ስንት ዓመት ነው መልሰው ቤተሰብ መገናኘት በተፈጠረ ጊዜ ሁለቱ ወንድማማቾች ተገናኙና እያወሩ ምናምን አሉና እዛ ስልክ እንድደውልልህ ተመልሶ ወደ አገሩ ይሄዳል። ያኛው እንግዲህ ከሰሜን ኮሪያ ወደ ደቡብ ኮሪያ የመጣው ማለት ነው። ስልክህን ስጠኝ ሲሎ ስልክ ምንድን ነው አለው። ስልክ የለኝም አለው። አናቅም
ስልክ ያለው በመንግስት ቁጥር ነው ይሄ እና አዛ ከገባ በኋላ ነው ማቀው መንግስት ይፈቅድ ነው ስልክ ራሱ የሚይዙት እንግዲህ ምን ያህል የኢኮኖሚ ስልክ አለ ይለኝም ስልክ ምንድነው እስከ ማለት ድረስ ይሄ የኢኮኖሚ ፖሊሲ ውጤት ነው ሁለቱም አንድ ሀገር ናቸው በመልካ ምድር መቀማመጥ አንድ ናቸው በጄኔቲክም በእንትንም ሁለቱም ህዝቦች ተመሳሳይ ናቸው ያንድ ፋሚሊ ናቸው ግን ደቡብ ኮሪያ ተከተለው የነበረው ኢኮኖሚ ፖሊሲ እና ሰሜን ኮሪያ ተከተለው በምትከተለው ፖሊሲ ምክንያት የተገኘው ውጤት መሬት ላይ ያለው ነገሮች ይሄንን ይመስላሉ ልክ እንደ ፖለቲካውና ኢኮኖሚው ተናባቢ ስለሆኑ ስለዚህ ኢትዮጵያም ያኔ የነበራት ተሰሚነትና እንትኖች ወደዚህ እስከዛሬ ድረስም አብረን እንዳንሰራ ያደረገን አንዱ ነገር ይሄ ነው ነገር ግን እነዚህ ችግሮችን መዘን አውጥተን አሁን ለኢትዮጵያ እንዲመች ማድረግ ይሄንን እድል ነው ምክንያቱም ከውጭ ይዘው ሲመጡ ወቃት ይዘው ነው የሚመጡት ከውጭ ሲመጡት ሀብት ይዘው ነው የሚመጡት ገንዘብ ይዘው ነው የሚመጡት መልሰው ይስሉታል አዎ መልሰው ይስሉታል ግን በካሽ ፍሎ እንኳን ራሱ ትልቅ መጠቀም ይችላል የውጭ ምንዛሪ ካሽ ፍሎን ማኔጅ በማድረግ ዛሬ 100 ዶላር አንድ ሰው እዚህ አምጥቶ ኢትዮጵያ አካውንት ውስጥ በዋናው በብሔራዊ አካውንት ውስጥ ገብቶ ሪዘርቫችን ከፍ ቢል ከነጎዳ ሊወስደው ይችላል እሱ ብቻ አይደለም እኮ ብድር እኮ ተበድረን ወለድ ጨምረን ነው የምን ከፍለው አይደለም መልቶ ይወስዳል እኮ ሲወጣ እኮ ዶላሩ 100 ዶላር ተበድረን 103 ዶላር 106 ዶላር አድርገን ነው ምንመልሰው ጨምሮ ነው ምንመልሰው ግን የመጀመሪያ ጊዜ ሲገባ ምን ያደርጋል የብሔራዊ መጠባበቂያ ክምችታችንን ከፍ ያደርጋል ብሔራዊ መጠባበቂያ የውጭ ምንዛሪ ክምችታችን ከፍ አለ ማለት በቀጥታ ከኤፍዲአይ ጋር ወይም ደግሞ የውጭ ቀጥተኛ መዋለ ንዋይ መፍሰስ ጋር ይገናኛል ብድር ሳንሄድ እነሱ ባመጡት ገንዘብ ልንጠቀም እንችላለን እነሱስ ከሚወስዱት ድረስ ማለት ነው የሸቀጥ ችግሮቻችንን ወይም ደግሞ መሰረታዊ ፍላጎቶቻችንን እናመጣለን እናስገባበታለን ይሄም ተበድረን ከመናመጣው ለጊዜውም ቢሆን እንድንጠቀም ያስችላናል ትልቁ ነገር ደግሞ ቢዝነስ ዓለም አቀፍ አሁን አንድ ነው አንድ ጅማ ላይ የሚኖር ወጣት የ20 አመት ወጣት አሁን ላይ የሚወዳደረው ቻይና ውስጥ ቤጂንግ ካል ግሎባላይዜሽን ነው እንኳን አገር ከአገር ቀርቶ አንድ ግለሰብ አንድ ዩኒቨርሲቲ ተማሪ የአዲስ አበባ ዩኒቨርሲቲ ተማሪ እየተወዳደረ ያለው ኦክስፎርድ ካለ ዩኒቨርሲቲ ተማሪ ጋር ነው እየተወዳደረ ያለው በአይቲውም በምን ነገሮች ስለዚህ ወደኋላ ምንልበት ነገር አይደለም አሁን ጥሩ ነገሮች ናቸው የተወሰኑት ሳሪች ይሄንን ግን ባንዴ ዘለን መንገባበት ነገሮች አይደሉም ብየን መለሳለን ወደሱ አቶ ከፈለኝ የቀጣ መስመር ስልክ የቀጣ ስልክ መስመራችን ላይ ዶክተር አጥናፉ አሉ የመጣኔ ሀብት ባለሙያ ናቸው ደህና አስጥልን ዶክተር ደህና አስጥልኝ እንዴት አረፈዱ ደህና ነኝ እንደማደራችሁ እናንተ ይመስገን ደህና ነን እለቱን እንግዲህ ምን ወያይበት ጉዳይ ከኢትዮጵያ ኢንቨስትመንት እንቅስቃሴዎችን በተወሰኑ መንገድ ዘክታ የነበረውን አሁን ላይ ሙሉ ለሙሉ የገቢና ወጪ ንግድ ላይ የጅምላና ችርቻሮ ንግድ ላይ ፈቅዳለች መመሪያ ጸድቋል እንደውም በትላንትናው ዕለት ከኬንያ ነው የመጡት የተወሰነ እንቅስቃሴውን ለማየት ከቻምበር ኦፍ ኮሜርስ ከአዲስ አበባ ጋር የተወሰኑ ውይይት አድርገዋል ያለውን ሁኔታ ለማየት ገና ካሁኑ እንቅስቃሴው ከመከፈቱ ወደ ተግባር እየተገባ ነው የሚመስለው እንግዲህ ይሄ ሐሳብ እንግዲህ ለኢትዮጵያ ምን ጸጋዎችና ምን አሉታዊ ጎኖችን ይዞ መጥቷል የሚለውን ነገር በሁለት መንገድ መዝነን እንየው የሚል ሐሳብ ያነሳን ነው ዶክተር የርሶን የተወሰነ ምጣኔ ሀብቱ ላይ ያለውን ጥሩ ጎንና ሊያመጣ የሚችለው ጥሩ ጎን እንዲሁም በተጓዳኝ ሊኖር የሚችለውን ጉዳት ደግሞ እንዴት መቋቋም እንችላለን የሚለውን ሐሳብ እንዲያነሱልን ነው ይሄ የኢትዮጵያ ኢንቨስትመንት ቦርድ በቅርብ ጊዜ ያጸደቀው መመሪያ 1/1/2024 ይባላል እና ይሄ በተለያዩ ዘርፎች እኔ እንዳየሁት የእንግሊዝኛው መመሪያው በእጄ ላይ አለና በ16 አንቀጾች የተዋቀረው ነው ይሄንንም ከዚህ በፊት በ4744 2020
የወጣውን የሚሽር እንደሆነ ያሳያል። በዚህ እንግዲህ ለምን ይሄ አዋጅ ወደ ኋላ በመለስና ቀጣ አሁን ከጠየቅሽ ጥያቄ ጋር ከመመለስ በፊት ወደ ኋላ በመለስ ለምን ይሄ ለሀገር ውስጥ ነጋዴዎች ብቻ ተገደበ የሚለው ታሳቢ የተደረጉ ነበሩ። ለዚህም በአይነት በመጠን በጥራት የሀገር ውስጥ ኢንቨስተሮችን ለማሳደግ ይል ነበር የመጀመሪያው መመሪያ ቁጥር 474/2020 እና በዚህ ምክንያት ለሀገር ውስጥ ኢንቨስተሮች ወይም መዋለ ንዋያቸውን በዚህ የሚያፈሱ ይህንን ወደ ግሎባል ትሬድ ቫልዩ ላይ ለማሳደግ ታሳቢ ተደርጎ የታወጀ መመሪያ ነው የሚል ነበር። ይህንን መነሻ በማድረግ አሁን ግን የዚህ ሁኔታዎቹ አዋጭ ሆነው ስላልተገኙ በሶስት መሰረታዊ ፒላሮች ላይ ተመስርቶ ይህንን አዲሱን አዋጅ ለማውጣት 1001/2024 የሚል ታውጇል ይላል። ይሄ ማለት እንግዲህ አንደኛው የውጤቱ አመርቂ ስላልሆነ ይላል፣ በእንግሊዝኛ ማንበቡን ስላልፈለኩት ነው። ሁለተኛው ደግሞ ተጨማሪ ክፍተቶች ስላሉት ነው ይላል። ሶስተኛው አዲስ አቀራረብና በተሻለ መንገድ መሄድ ነው የሚል ያሳያል። እሳቢዎቹ ጥሩ ናቸው። የተባለው ደግሞ ለዚህ ለውጭ ኢንቨስተሮች ኢንጌጅ ለማድረግ ወይም እዚህ ውስጥ ለመሳተፍ የተፈለገው በብር መጠንም ወይም በገንዘብ መጠን ደግሞ የተወሰኑ ናቸው። ለምሳሌ በጥሬ ቡና ወይም አረንጓዴ ቡና ልንለው እንችላለን 10 ሚሊዮን ወርዝ ያለው ኤክስፖርት ካደረገ በዚያው ልክ ሊካፈል ይችላል። 5 ሚሊዮን 1 ሚሊዮን እያለ ጎን ለጎን የሚያስቀምጣቸው ተነጻጻሪ ሊያስገባ ሊያስወጣ ወይም ወጪ ሊያደርግ ገቢ ሊያደርግ የሚል ታሳቢም አለው። እንዲሁም በቆዳና ሌጦ በቁም እንስሳት እንዲሁም ደግሞ ኮንትራክት፣ ሌላው ደግሞ ገና የግዢ ትዕዛዝ የተሰጡ ኮንትራክቶችንም ጨምሮ ታሳቢ ያደረገ ያደርጋል። ሌላው እንግዲህ በዚህ በቅባትና ሌሎችንም ኦይል ሲድስ ኤንድ ፐልስስ የሚባሉ በጫት ሁሉ ታሳቢ የተደረጉ አሉ። እነዚህን ሲያሟሉ ነው ይህንን ነገር ለማድረግ የሚቻለው ይላል። ይህ እንግዲህ ትንሽ የአጠቃላይ ሁኔታውን ሲታይ የውጭ ምንዛሬን ሁኔታ ካለው ሪዘርቭ አንጻር ተወሰነ እገዛ ሊያደርግ ይችላል የሚል ሀሳብ ይይዛል። ነገር ግን ሌሎችን ሁኔታዎች ደግሞ ከጎን ለጎን ወይም በፓራሌል ልናያቸው የሚገቡ ነገሮች አሉ። ወጪ የሚያደርጉት ምን አይነት ኩባንያ ነው? ገቢ የሚያደርጉት ደግሞ ምን አይነት ኩባንያዎች ናቸው? ለምሳሌ እናት ኩባንያ ውጭ ሀገር ኖሮት እዚህ ሀገር ደግሞ ወደ ውጭ የሚልክ ከሆነ የራሱ ትልቅ ጉዳት ይኖረዋል። ቁጥጥሩንም ለማድረግ አሁን እዚህ አዋጁ ላይ የተጠቀሱት ማን ማን ክትትል እንደሚያደርገው የተጻፉ ነገሮች አሉ። እንደውም ለተወሰኑ ሰዎች አንዳንድ መስሪያ ቤቶች የተሟላ ስማቸውም እንኳን እንዳልተጠቀሰ የሚያሳይ ስላየሁት ይህን እነዚህ ቢስተካከሉ የሚል ኮሜንት አድርጌ ነበር። ለምሳሌ ሚኒስትሪ ኦፍ ትሬድ ይላል በአዋጁ ላይ፣ የብሔራዊ ባንክ የሚላለ ሚኒስትሪ ኦፍ ትሬድ ይልና ወደ ዋናው ስንመጣ ግን ሚኒስትሪ ኦፍ ትሬድ ኤንድ ምንድን ነው በአማርኛ እንትን ሲባል የንግድና የውጭ ትስስር ነው። እንደዚህ ቀጠናዊ ንግድና ቀጠናዊ ትስስር ይላል። አሁን ይሄ ራሱ የሙያ ትርጉም ሲወሰድ ቃላቶችን አለማሟላት ወይም እነዚያን የመስሪያ ቤቶችን ስም አለማሟላት በራሱ ተገቢነት አለው ወይ ብሎ ለመጠየቅ የሚያሳስብ ጉዳዮች አሉት። እኔያው እነዚህ ግን ሊታረሙ ይችላሉ ብዬ አስባለሁ። እንግዲህ እነዚህን እንደ መግቢያ ከተናገርኩ
የውጭ ኢንቨስተሮች ቢገቡ በዚህ በሆልሴል እንግዲህ ከዚህ ቀደም የነበረው የዚያ ሀገር አመርቶ የተለያዩ ቃዎችን አመርቶ ወደ ውጭ መላክ ለውጭ ኢንቨስተርም የተከለከለ አልነበረ። ኢምፖርት የማድረጉ ብቻ የተከለከለ ቢሆንም ሆልሴል እና ትሬድ ላይ ትሬዲንግ ላይ ማለት የጅምላና የችርቻሮ ንግድ ላይ ግን እንደ ቀደም እንደሰማሁት ከተቋረጠ ወደ 50 አመት ይሆናል። እና አሁን ቢገቡ ጠቀሜታ አለው ወይ ለሚለው ለፈርስት ኢንትሪ ጠቀሜታ ሊኖረው ይችላል። እንደ ፈርስት ኢንትሪ ፖይንት እንደ መግቢያ የለምን በውጭ ምንዛሬ በራሳቸው ገዝተው ስለሚያስገቡ ወይም ደግሞ ከሀገር ውስጥ ኤክስፖርት የሚያደርጉ ከሆነ በዚያው ልክ ደግሞ ኢምፖርት ማድረግ የሚችሉበት ስለሆነ። ነገር ግን እስከ መቼ ሊቀጥል ይችላል ሲባል በኋላ ዙሮ በሀገሪቱ ኢኮኖሚ ላይ ሌላ ተጨማሪ የምናውቃቸው ነገሮች ሸክም ሊይዝ ይችላል ተብሎ ይታሰባል። በነጻነት እንዳይንቀሳቀሱ ነጻ ገበያ ነው እርግጥ ነው ግን ሙሉ ለሙሉ ተሳታፊ እንዲሆን እንዳይሆኑ ያደረገ የንግድ ስርዓታችን የቱ ጋ ነው ክፍተቱ? የቱ ጋ ነው ጉድለቱ? ማበረታታት ያልቻለበትና ለብዙ የስርቆትና ሌሎች ነገሮች ተጋላጭ ያደረገው ሲስተሙ የቱ ጋ ተበላሽቶ ነው? ይሄስ ነገር ለቀጣይ ደግሞ እንቅፋት እንደማይሆን ምን ያክል ዋስትና አለው? ጥሩ። ይሄ በጣም ክሪቲካል ጥያቄ ነው። በእርግጥ እኔ እንደ ግል ስራ እንደሚሰራ ሰው ፖሊሲ ውስጥ የሚሳተፍ ሰው ነበር ይሄን ጥያቄ መጠየቅ የነበረበት። ነገር ግን እንደ ባለሙያ ደግሞ ሐሳብ መስጠት እችላለሁ። እንግዲህ የንግዶች እያንዳንዱ የንግድ ስርዓት የተከተሉ መሆን ይኖርባቸዋል እና በተወሰነ ጊዜ ይሄ እንደዚህ ይደረግ ከዚያ በኋላ የሚቋረጥ ደግሞ እንደዚህ ይደረግ የሚባሉ ነገሮች በእኛ በሀገራችን ላይ ያያለው ጉዳታቸውና ጥቅማቸው ታስቦ ቀደም ተከትሎ አውቄ ነው ያደረኩት። መጀመሪያ መታሰብ ያለበት ጉዳቱ ስለሆነ ከዚያ በኋላ ጥቅም የሚለው በጽሁፍ ላይም ልዩነት አለው። ለምሳሌ ጥቅምና ጉዳት ማለትና ጉዳትና ጥቅም የሚለው በአቀማመጥ ልዩነት ስለሚያመጣ እውነት ነው ጉዳትና ጥቅማቸውን ቀድሞ በመገንዘብ ለምን እኛ ኔት ኢምፖርተር ነው። የኢትዮጵያ ኢኮኖሚ ሶፋር ኔት ኢምፖርተር ነው። ኔት ኢምፖርተር የሆነ ሀገር ደግሞ መጀመሪያውኑ የእንደዚህ አይነት ፖሊሲዎችን ቅያሬ በሚያደርግበት ጊዜ ብዙ ውይይት፣ ብዙ የባለሙያ ሀሳብ፣ ፕራክቲካል ደግሞ ልምድ ያላቸው በንግዱ ላይ የእነዚያ ሁሉ ሀሳብ ተካቶበት ቢሆን ቅድም የጠየቅሽኝን ጥያቄ እነዚህ አይነት ችግሮች ሊከሰቱ አይችሉም የሚል እምነት አለኝ። ለምን ሙሉ ለሙሉ ማጥፋት አይቻልም፣ ግን መቀነስ ይቻላል። ስለዚህ በዚህ ተዋናይ የሆኑ አካላት ሁሉ ያለምንም ችግር የሚመጣውንም ጥቅምም ጉዳትም ስለሚያስቡት ቀድመው ዝግጅት ለማድረግ ይሞክራል። ነገር ግን አሁን አንዳንድ ከዚህ ቀደም የተፈቀዱ ነገሮችን መጥቀስ ይችላለሁ፣ ግን ጊዜ ላለመሻማት ወደ እሱ ብዙ አልሄድም። ይታወጃሉ። ከዚያም በኋላ ብዙ ወደ ስራ እንቅስቃሴ ሳይደረግ የተወሰነ ዝግጅትን ሳይደረግ የተወሰነ ክፍሎች ብቻ ይሰሩትና እንደገና ይቋረጣል። በዚህ ጊዜ የገቢ በተለይ የገቢ እቃዎች ላይ የዋጋ ከፍተኛ የሆነ የዋጋ ንረት እንዲከተል ያደርጋል። ሄዶ ሄዶ ደግሞ ይህንን የሚጎዳው ተጠቃሚ ላይ። ስለዚህ እዚህ ላይ እንደውም ሺልድ ይላል ሽፋን ለመስጠት ለማድረግ ነው የሚል እንደውም እዚሁ ወጣው ዳይሬክቲቭ ላይም አይቻለሁ። ጥሩ። ሺልድ የሚለው ቃል በፋይናንስ ቋንቋ ሲወሰድ በጣም ጠቃሚ ቃል ነው። ግን እስካሁን ተደርጓል ወይ? እንዴት ተደረገ? ይሄ የተደረገው ነገር ደግሞ በምን መልክ ውጤታማ ሆኖ ታየ የተባለውን እኔ ሶፋር ሪፖርት ለማንበብ ሞክራለሁ፣ ብዙ ጊዜ ግን አላገኘሁም። እና ብዙ ሀሳቦችን በዚሁ ላይ ማካተት ይችላል። ግን ለእኔ ተለዋዋጭ የሆኑ በየጊዜው የሚወጡ ደንቦችና መመሪያዎች
ለሚከሰቱት ለብዙ እንደው ቃላቱንም ለመምረጥ ተቸግሬ ነው። ለዚያ ብዙ ችግር ያስከትላል አስከትለዋል የሚል ግንዛቤ አለኝ። ምክንያቱም ዛሬ የዋጋ ንረቱ ከውጭ ምንዛሬ ጋር ብቻ የተያያዘም አይደለም። ሰው ሰራሽ ሌሎችም ችግሮች እንዳሉት ገነዘባለሁና ለጠየቅሽኝ ጥያቄ በዚህ ውስጥ ችግሩ እንዴት ተከሰተ፣ ማን እንዲከሰት ያደረገው የሚለውን በእርግጥ ይሄንን መመለስ ያለበት በቀጥታ የሚመለከተው የመንግስት ክፍል አለ። እንድቀጥታ ከነሱ ጋር ብናደርግ ኑሮ ወይም የኔ ግንዛቤ ላጠራው ይችል ነበር ብዬ አስባለሁ። ይሄንን ይመስላል እንዴ በእኔ በደምሳሳው ነው እንደው ሽፍንፍን አርግ ያቀረብኩት። አዎ ሽፍንፍን ያለ መልስ ነው እነት ነው የሰጡን። እሺ ዶክተር በጣም ነው አመሰግነው ለነበረን ቆይታ እና አመሰግናለን። ይወልካም ይወልካም። እነዚህ ነገሮች ምን ምን ገደብ አላቸው? ያስቀመጧቸው ገደቦች አሉ ሁለት፣ ማዳበሪያና ከነዳጅ ውጪ ነው የሚለው። የትኛውም እንቅስቃሴ ነው የተፈቀደው? የትኛውም የንግድ እንቅስቃሴ ላይ የውጭ ባለሀብቶች መሳተፍ ይችላሉ ነው። እንግዲህ እነዚህ ሁለቱ ነገሮች ደግሞ ለኢትዮጵያ መሰረቶች ስለሆኑ ከመንግስት ውጪ ማንንም እንዲያመጣቸው ማይፈቀዱ ስለሆኑ ነው። ለሌላም ነገር ተጋላጭ ሆናሉ፣ ለኮራፕሽንም ለሌሎች ነገሮችም ተጋላጭ ሆናሉ የሚለውን ታሳቢ በማድረግ ነው። ሚለውን ሐሳብ እንግዲህ ምን ሊሆን እንደሚችልም ታብራራልናል አብረ። ሰፊ ነው የውጭ ንግድ ላይ ስናየው እንግዲህ በጣም የኢትዮጵያ ትልልቅ ምርቶች ምንላቸው የግብርና ምርቶች እነዚህን ሁሉ መላክ ይችላሉ። ኢትዮጵያ በታሪኳ ያለፉት 2 አመታት ነው እንግዲህ በቡና በጣም አትረፋለች የሚባለው። ትልቅ ገቢ በቡና ያስገባችው ያለፉት 2 አመታት ናቸው። ከተወሰኑ ጊዜያት በኋላ ደግሞ የተወሰኑ ማነቆች ደግሞ እየመጡ ነው። ይሄ የአየር ሁኔታውንም የአካባቢ ስነ ምህዳሩን የሚጋፋ እሱን ነገር ደግሞ በሱ ውስጥ የሚበቅሉ ቡናዎችን ደግሞ የአውሮፓ ሀገራት አንቀበልም ወደሚል አካሄድ እየመጡ ነው። ይሄም ታሳቢ ይደረጋል። የውጭ ምንዛሪ ለማግኘት እጅግ አዳጋች ሊያደርገው ይችላል። ኢትዮጵያ ይህን ነገሮች ክፍተት አሉባት። መድኃኒት ከውጭ ነው የምናስመጣው፣ ነዳጅ ከውጭ ነው የሚመጣው፣ ብዙ ነገር ከውጭ ነው የሚመጣው። ከምንልከው ምናስወጣው ነገር ይበልጣል፣ ምናስመጣው ነገር ይበልጣል። እነዚህን ቀዳዳዎች ለመድፈን ነው ከፍተኛ የዶላር ግብዓት ኢትዮጵያ የምትፈልገው። በቀዳሚነት ይህንን ለማሟላት ነው ለውጭ ኢንቨስተሮችም ክፍት የተደረገው ይሄ ነገር። የውስጥ ተጠቃሚዎች ደግሞ በጣም ለከፍተኛ የኑሮ ውድነት እየዳረገ የመጣው ተለዋዋጭ የሆነው የዋጋ አካሄድ ነው። ይህንን ቀጣይ ልናመጣ የምንችለው ነው ከሀገር ቀጥሎ ወደ ሰው ስናወርደው ነው። እነዚህን ሀሳቦች በተከታታይ ለማስኬድ የወጣው ይህ መመሪያ ምን ያክል እስቲ እንደው ለኢትዮጵያ ኢኮኖሚ በተለይ ይሄ ከውጭ ምንዛሪ ከመደጎም አንጻር ምን ያክል ውጤታማ ሊሆን ይችላል? በጣም ዝርዝር ሀሳቦች ውስጥ ተቀምጠዋል። እነዚህ ሰዎች ሲገቡ ንግድ ላይ የነበሩ ናቸው፣ አዲስ የገቡ ናቸው የሚለውን ታሳቢ ያደረገ የተቀመጡ ዝርዝር ሀሳቦች ውስጥ አሉ። እነዚህን ሀሳቦች እናንሳ እስቲ አቶ ከፈለኝ። ሰፊ ሀሳቦች ናቸው የተነሱበት በዚህ ዙሪያ ላይ። እኔም መልስልሽ ከቢዝነስ እና ኢንቨስትመንት አንጻር አንድ የቢዝነስ እና ኢንቨስትመንት ባለሙያ ወይም አማካሪ ወይም ደግሞ ቢዝነስ ውስጥ እንዳለ ሰው አጠቃላይ ኢኮኖሚው ምን ይመስላል የሚለውን ነገር ማንኛውም የቢዝነስ ሰው ማወቅ ስላለበት ከዛ ፐርስፔክቲቭ በመነሳት ነው። የውጭ ምንዛሪ ኢትዮጵያ ውስጥ ለምሳሌ እኔ እጥረት አለ ብዬ አላስብም። የውጭ ምንዛሪ እጥረት ኢትዮጵያ የላትም። ምንድን ነው ያለው? ማኔጅመንት ችግር አለ። የማኔጅመንት የውጭ ምንዛሪ አስተዳደራችን መፈተሽ ያስፈልጋል። በኢንጂነሪንግ ምን አለ መሰለሽ፣ አንድ ነገር ሲመጣ 8 ጊዜ ዋይ ብለህ ጠይቅ። ለምን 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 እያልክ ከዛ ላ የመጨረሻውን ትክክለኛውን ኮዙን ማግኘት ይቻላል። ምሳሌ አንድ መኪና ይበላሻል፣ ሞተር ነከሰ እንበል። ከዛ ላ ሰው መጣ፣ ባለቃው መጣ። ሞተር ለምን ነከሰ ሲባል ዘይት ቆሽሾ ነበር አልተቀየረም ይላል። ለምን አልተቀየረም? ሹፌሩ አልቀየረው። ከዛ ላ በንዴት ሹፌሩን ከስራ ሊያባረረው ይችላል፣ ሌላ ሹፌር ሊያመጣ ይችላል። ግን ችግሩ ያ ነበር ወይ? ለምን ሹፌሩ አልቀየረም ብለሽ ስትጂ ሹፌሩ ዘይት እንደሚቀየር
ስልጣና በስንት ጊዜ እንደሚቀየር ማለት አልወሰደም ነበር። ለምንድን ነው ስልጣና ያልወሰደው? በጀት ስለሌለ። ለምንድን ነው በጀት የሌለው? መስሪያ ቤቱ ለዚህ ትኩረት ስላልሰጠው ግንዛቤ ስለሌለ። ለምንድን ነው ግንዛቤ የሌለው የሚለው ነገር አሁን ወደ ኋላ ሄደሽ ትክክለኛው ምክንያቱ ለዛ ለመኪና ሹፌር ሲቀጠር ያንን በጀት ይዞ ስልጣና ወስዶ እንደዚህ መሆን አለበት። አሁን ሌላ ሹፌርን ብታመጪ ችግሩ ከስልጣናውን ካልወሰደ መቀየር እንዳለበት ካላወቀ ተመልሶ ምን ይሆናል? ሞተር የመነከስ ድሉ ወይ የመበላሸት ድሉ ያው ነው የሚሆነው። ለምን? ትክክለኛውን ከጀርባው ላይ ሹፌር በመቀየር የሚመጣም እንትን ስለሌለ ማለት ነው። ልክ እንደዚህ የውጭ ምንዛሪ አስተዳደራችን እንዴ ምንድን ነው የቱ ጋር ነው ያለው? የውጭ ምንዛሪን አጠቃቀም ለምሳሌ የወጣው ህግ ራባይት ሰልፍ የውጭ ምንዛሪ ወደ ኢትዮጵያ እንዲመጣ የሚያደርግ ነው ወይ? ህጋችን ነው ወይስ የበለጠ የሚያሸሽ ነው? ይቁጥጥር ህጉ ማለት ነው። ኢትዮጵያኖች በዶላር ላይ ያላቸው ነጻነት ምን አይነት ነው? ይዘው ቢገኙ ምንድን ነው ሊደረጉ የሚችሉት? በዛ ቢገበያዩ እስከምን ድረስ ነው ያላቸው ነጻነት የሚለው ከፕሮፐርቲ ራይት ጋር አገናኝቶ ብዙ ነገሮችን ማንሳት ይቻላል። ይሁንና አሁን ይሄ ርዕሳችን በዚህ በጅምላና በችርቻሮ ንግድ ላይ የውጭ ኢንቨስተሮች ቢመጡ የውጭ ምንዛሪውን በምን አይነት መልኩ ሊቀርፍ ይችላል? አንዱ እዚህ የሪዘርቭን ወይም ደግሞ ካሽ ፍሎውን የውጭ ምንዛሪ ካሽ ፍሎውን በማስተካከል ወይም ፖዚቲቭ በማድረግ እድል ይፈጥራል፣ ለኢንቨስትመንት እድል ይፈጥራል። ጥሩ ነገሮች ናቸው። እንደ ቢዝነስ ደግሞ ኢትዮጵያኖችን ስታይ ለምንድን ነው ኢትዮጵያኖች ቢዝነስን በተሻለ ሁኔታ መስራት ያልቻሉት? ምንድን ነው ከዓለም እውነት እንደሚባለው ከቻይናዊ ጋር መወዳደር የሚያቅተን ሰዎች ነን? ኢትዮጵያኖች ነጋዴዎችስ ራሳቸውን የት ቦታ ነው ያስቀመጡት? የሚያዩት እንዴት ነው ራሳቸውን? እነ ኃይሌ ገብረስላሴ በሩጫ ዓለምን አሳምነው አይደለም ያሸነፉት? እነ ደራርቱ ቱሉ፣ እነ ቀነኒሳ በቀለ ፍትሃዊ በሆነ ሜዳ ላይ አሳምነው አይደለም አክሊልን የተቀዳጁት? ኢትዮጵያን ነጋዴዎች እኮ ሌላ ቦታ አሜሪካን ሲሄዱ እኮ ጥሩ ይነግዳሉ፣ ተወዳዳሪ ሆኖ ይሰራሉ። ጥሩ እኮ ነጋዴዎች አሉ። ኤቲክሱን ጠብቀው ስራውን ስረው ከአንድ ቻይናዊ የበለጠ ስራ ሊሰሩ የሚችሉ ብሪሊያንት ማይንድ ያላቸው ሰዎች አሉ። እነሱ ተወዳዳሪ እንዲሆኑ ያላደረግናቸው ምክንያት ምንድን ነው? እዚህ ላይ አሁን የመንግስት ፖሊሲ መሆን ያለበት እንዲህ ብቃት ያላቸው ዓለም አቀፍ የኛ እኮ የቢዝነስ ተቋሞቻችን እዚህ ሀገር ውስጥ እንኳን ራሱ 40 ዓመት 50 ዓመት መሻገር ያልቻሉ ናቸው። ከአንድ ትውልድ አንድ ትውልድ መሻገር ያልቻሉ ናቸው። ትልልቅ እኮ ኢንቨስተሮች ነበሩ፣ እንደነ ተካይ ገኖ፣ በቀለ ሞላ የመሳሰሉ በጣም ትልልቅ ነበሩ። እነ ማሞካቻ ትልልቅ። እነዚህ ዓለም ኢቨን እንኳን ሪጂናል እንኳን መሆን አልቻለም። በምስራቅ አፍሪካ እንኳን በአፍሪካ እንኳን ራሱ ድንበር ተሻግሮ የሚነግድ የለም። ይህንን የአእምሮ ሜንታሊቲ አስተሳሰብ እንዲፈጠር ያደረገው በንግድ ሰዎቻችን ላይ ምንድን ነው? አሁን ይሄ ፖሊሲ ሲወጣ ኢሚዲየትሊ ከዓለም ጋር ከቻይና ጋር ከህንድ ጋር ተወዳድረን መስራት አንችልም ምናምን ነገር። ዋይ ተወዳድረን ማንችልበት ነገር ካለ ያንን ሪሙቭ ማድረግ ነው። እንቅፋቶች ካሉ እንቅፋቶችን ማንሳት ነው። ራስን ማሳመን መቻል ነው። ሶ የዚህ የውጭ ምንዛሪ ክምችት ኢትዮጵያኖች መስራት ይችላሉ። የውጭ ምንዛሪ ችግር ማኔጅመንቱ ቢስተካከል አይ ዶንት ኖ እንግዲህ ምናልባት ግን የንግድ እንቅስቃሴው ላይ ራሱ የሀገር ውስጥ ንግድ እንቅስቃሴው ላይ እንቅፋት የሆነው የውጭ ምንዛሪ እጥረት አንዱ ነው። እጥረት የለም እያልኩሽ ነው። ኢትዮጵያ ውስጥ እጥረት የለም። እጥረት የለም። ያጠቃቀም ማኔጅመንት ችግር አለ። ያጠቃቀም ችግር ነው። በእንደሱ እናንሳው። ስለዚህ በአግባብ እየደረሰ አይደለም። ነጋዴው እንደፈለገ ወስዶ የሆነች እንትን ትደረጋለች፣ መስመር ይበጅለታል። ያቺ የቁጥጥር መስመር አለች። የውጭዎቹን ቢመጡ የሚደረግበት የቁጥጥር መስመር አለ። ያለአግባብም ተጠቃሚ ያለአግባብ አትራፊም ያለአግባብም ተጎጂ እንዳይሆን የተወሰነ መስመር ተዘርግቶ እንዳይንቀሳቀስ ፍትሐዊ አሰጣጥ የለም ነው። ፍትሐዊ ክፍፍል የለም ነው። ነጋዴዎቹም ጋር ያለው ችግር
ለዛ ነው ንግዱ ላይ ጠንክረው እንዳይወጡ እንቅፋት የሆነባቸው የሚያነሷቸው ነጥቦች እነዚህ ናቸው። ይሄ ነገር አበረታች ነገሮች ነጋዴው ላይ ስላል ተደረገ ነው ይሄ ነገር እንዲፈጠር ምክንያት የሆነው። ነጋዴዎቹ በርትተው ጠንክረው እንዳይወጡ ያደረገው ፍትሃዊ የንግድ በተለይም ደግሞ የውጭ ምንዛሪ ፍትሃዊ ክፍፍል አለመኖሩን ያነሳሉ። ይሄ ባለበት ሁኔታ ጭራሽ የውጭዎቹን የንግድ አምጥቶ ነጋዴዎች አምጥቶ ኢትዮጵያ ውስጥ ማስቀመጥና ማስነገድ ይብሱን አይጫናቸውም ወይ ነው?